كبار سلام دكتور يوشنت اوكي ميت شنو هذا الشيء 1 2 3 كبار لكن دانجي كويه فتش دانجي كويه فتش مكران اشي ماما انا كبابر عدلني هي وتايك ابالي مابر ارسوكو تلك صونو تلن بكا مافر ببربري عطنو سماي ملاك نفر كاس مازر اوزا بيت بيت اندى بيت اندى عربو كالو تيني عرجو بيت بيت داينو صار نبر ميقال بوت بفي تاون جيزينو صوها بناي سيت تدربك للج دمو بلا بلا اندال تلافاتو يعني كنه ما توسالا مساج رابي لتاي ار ايا نينينا اني لتاي بلا ولكن يجب ان يكون هناك من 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 يكون هناك تالس نتاكي بس توبات السوامة تاوكت نتابع ننبات كاتي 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 ميكي ميكو كيكو اندين الوالا رات افتاش على انتي مان انتي بوبوتي انتي توس انتي توس اندين دشوان بيسنو ارات ابلاشان منونشنو يا سلام ما تم صور رادش بيتينج سنانده تاوالو باك راكي دي اكاونت لك نشوه سفر ما تشيل كبر سفر ما تشيل كبر شالو اش ايام يمش قبا سلام دكتور يوشنت اوكي ميت تشيل هذا الشيء بس فريندوش نن اونكورس يا ودوكش برستون مدلش اندس بينيالكوش بس فريندوش نن اونكورس سلاسو منو ما لاقو نغير يله
بس فريندوش نحن أونكورس عبرن سنتين أيام كرات باش تكتشينيش يا مش عارين مش عند سنتين يتلم أمر من بينش بس فريندوش نحن أونكورس أنا ورا نجوا بعدين بس فريندوش نحن أونكورس ما مكروش نانتو ما هسني مش عارين تفترلا 1 2 3 جبو لك ندانجي كوي فتشي ندانجي كوي فتشي ندانجي كوي فتشي ندانجي كوي فتشي لك ندانجي كوي فتشي أرو ይኸውላችሁ እየሰማችሁ ነው ልጃችሁን አግቻለሁ 1 ቢሊዮን ብር ይዛችሁ እንድትመጡ ሰውዬ 15 አመት ሙሉ እኮ ተቀጠቀኝ የለኝም አልኩ እኮ ደንቆሮ ነው እንዴ ያማል ችግር አለበት እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ እንዴ 15 አመት ሙሉ ጀርባዬ ላይ ቸክሜ እህብ ያሳደኩኝ እንዴ ምትሉ ከሆነ ግን ፍርድ ቤት ነው መገትራችሁ ሄሎ ሄል አንተ ተነስና በቃ ስራ ጀምር እሺ ጂን ፍታኝ ሮማን ያርሰናል ደጋፊ ነሽ አንዳች መዳናለም ደግፎ አርሰናል ባፍንጫ ይትካል የታባቀሃል አርሰናል አንተ ግማታ ማለሻ ማለት ነው የታባቀሃል አርሰናል እናንተ ንናብ ደደቦ የታባቀሃል አርሰናል እ የታባቀሃል ማንቸስተሮች እናንተ ንፍጣ መጀመሪያም እንጀራ ጠግበ በበላ አንተ ንፍጣ ማበሻ ሮማን አርሰናል ደጋፊ ነሽ እንዴ አንዳች መዳናለም ይደግፍ ቲሸርቱን ስለምሸጥ ነው ለበስኩት ያንተን አርሰናል ዛ ወለ ብለው ግማታ ነው የገማ አርሰናል ችግር ነው እንዴ ያዘ አርሰናል የገባበት ጉድጓድ ወስጄ ልቅበረ ንፍጣም ያርሰናል ጣጣ ነው እንዴ ያዘ አንተ አርሰናል አባ ወስጄ ልቅበረ ማለት ነው ያርሰናል ጣጣ ነው ያዘ ነው ያርሰናል ጣጣ ነው ያዘ አርሰናል ወስጄ ልቅበረ መጀመሪያ ምግበል ተጥገብ አርሰናል አባ ይጥፋ ጭቅ መጀመርበት ርስ አጥቼ ምናምን አይደለም ትክክለኛው ነገር ስለምናገር ነው ለምትሮ የሰላምን ፎቶ ኢንስታግራም እየገበክ ላይክ እና ኮሜንት ታርገው ኤቭሪ ታይም ሺ ፖስት ኤቭሪ ታይም ኮሜንት እና ላይክ ታርጋለ የነም ተተውቁት አርቲስት እኮ ናት ፍቅር አረታይ ቱና እንዴ ሲጀመር ከኔና ከኔና ከሰላም ተስፋዬ ላንተ ማን ነው ቆንጆ ላንተ ነው ያልኩት ላንተ ከኔና ከሰላም ተስፋዬ ማን ነው ቆንጆ አንቺ ነሽ አይኔ ቆንጆ ግን የኔን ግን ማለት ነው ላይክ ማታርገም ኮሜንት ማታርገም ዋው እኔ አንተ ግዴታ አርቲስት መሆን አለብኝ ሰላም ተስፋዬ መሆን አለብኝ በዛ ላይ ደግሞ የማማዝናሽ ላይም ገብተህ ማለት ነው ኮሜንት ስር በጣም ሲያስቁ እኔ አንተ ላስቅ ግዴታ አሮጊት መሆን አለብኝ ሁሌ አይደል እንዴ ምስቅልሽ ሁሌ ምንድን ነው ፍላጎት ምንድን ነው ፍላጎት ምንም አንቺን ነው መፈልገው የሌላ ሴት ፎቶ ላይ ማለት ነው ላይክ እና ኮሜንት ላገኘብህ ነው ማለት ነው አይነህን እንዴ በስክሪፕቶ ነው ምጓጓ አረ ቤ ፕሊዝ አረ ሰላም ስጪኝ በእናትሽ አረ እንዴ ልጅሽ ምን ትነው ነው እኮ ቤስት ፍሬንድ ነው አንዴ ምሉት እኛ ቃሉ ቤስት ፍሬንድ ነን ይያሩ ምን ይነግሩልኛ እንደምን ሳይ አይ በዛ አሁን በዛ አሁን በዛ የመጨረሻ ምን ሆናችሁ ነው እንዴ እናንተ ቤስት ፍሬንድ ነን አይደል እንዴ የምትሉልኛ እና ቤስት ፍሬንድ እኮ ነን ዲቆይ ምንድን ነው ታርማ ከመሬት ተነስተህ ቆሞ አስባላችሁ ነገር ምንድነው ግን አይ በዛ ያለው ምን ሰማለን እኮ ባናይ እንደዚህ ወር ማለት ነው እኔ እኮ አልበር ጋር ነው የሚያከራየው እኮ አላ ለኛ ተዳለ የተለየ ነገር አርገለን እንዴ እንዴ እናንተ እኮ ባልና ሚስት ለመባል ምንም ያላረጋችሁት ነገር የለም ምን ለያችሁ እሺ ምንም አይቀርም ምን ለያችሁ
እኛም ቤስተናል ምን አረጋነሽ ምን አረጋችሁ ምን እኛ ተረምድ ነው በሰነው ነው በሰነው በሰነ ስርዓት ነው እኛ እንትነ ምንድነው እንድተነጋትፈ እንድያወራህ ነው እንዴ ዳ በጣም እንት አከበዳችሁ ሌላ ነገር ካላችሁ መናገር ነው ማለት ምንድነው ሌላ ነገር ምን ገለጋችሁ አኔ መመክራችሁ ነገር ቤስት ፍሬንድ ምናምን የሚለው ማስመሰላችሁ ታውተና ተጋቡ ተጋቡ ለጋቦታችሁ ሆነ መናገር ነው እናንተ እንዴ ለነሱ ለነሱ ልብስ እናንተ ለሲባል ማለት አርግልሽ አሉ ይታለቀጣት እንዴ ምስት ጉዳቸውን እንይብል አግባኝ እናንተ ለሲባል ለናንተ ለ አጋባሽ ለናንተ ለሲባል እንዴ ታረጋታለሽ ነገ ታረጋታለሽ ትወልዳለሽ አዛለሽ ጉዳቸውን እንይብዬ ለነሱ ጉዳቸውን ምን ያላችሁ ጉዳቸውን እንይና ማለት ነው በቃ ልጆቹን ወለድ ሰማነሽ ነው እናረጋው እንደምን ልጆቻችን ለኛ አለ ለናንተ ለሲባል ማለት ነው 50ኛ የተዳር ባላችን ነው እናከረው እስቲል ግን በስተ ናቸው ታገኝቴ ንጀር ስራ ምንድነው ጃኬት አርግልሻለሁ 50 ብር አንቺ 50 ብር ታረክበት ወይ ከአንድ መልሽ ምንድነው አነሳውል ተንጣጣ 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 በቃ ባናኑብኛ አባዬ ለታገባ ነው እንዴ አዎ በእናታ ታገባ ላንተ ብዬ እኮ ነው ማሙሽዬ እናት ትሆናለች የውለት ለኔ ብለ ነው ለራሴ ብዬ ነው እናት ያለች ላይ አይደል እንዴ ብቻዬን መሆን አልፈልግም እንደምታቀው እናትህ ሞታለች ገጠሬ ዳን ወራልከኝ አይ ሞታ ነው እንዳታዝም ብዬ ነው አቄ ገጠሬ አልኩ አይኔ ወይኔ እናቴ በእናትሽ አባዬ አታግባ የእንጀራ እናቶች ክፉ ናቸው ሲባል ሰምቻለሁ እኔ ማገባት ግን ጥሩ ነች እውነት አዎ ለኔ አባዬ ከኔና ከሷ ምረጥ እሷን ነው አለበለዚያ ግን እዚህ ቤት አልኖራትም ጎዳና ነው የምወጣው አሪፍ ሀሳብ ያንድ ወር ማስተሽ ይችላል እንዴት እንደዚህ ታረጋለህ አባዬ አዝኝ ይባሃለሁ ሰርፕራይዝ ላገባ አይደለም ልታገባ አይደለም ኦሬዲ አግብቻለሁ ግቢ ውዴ እንዴት ነው ማሙሽዬ የከተለንጀ ቸሩ መዳን ያለም የባለው ጎልጅ ማን የተወረወረው እንዲያጥቢያ ኮኮብ የተወረወረው እንዲያጥቢያ ኮኮብ የጠብቀህ እንጂ ሁሉ ቢል ያለው መልአከ ገብርኤል ማን የጠብቀህ እንጂ ሁሉ ቢል ያለው መልአከ ገብርኤል ጌቴ ጌቴ ነበረ ነው መቼም ናን አንተ ገብርኤል ወደ ጀሚኬል ሽታን እንኳን ክፉ ነገር አንካክ በሽታ ጌቴ ጌቴ እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ይስጥልን እግዚአብሔር ሲሰጥ ክፉ በጎ ይሰጣል ክፉን አርቆ መልካምን መርቆ በጎደለ ሞልቶ በጠፋ ተክቶ ይስጥልን ወላቾ ገቦለን ዋናው ጤና ነው ጤናውን ያድልልን መኖሩን ከጤና እድሜውን ከእንጀራ ይስጥልን መተናነጣቸው እንደ ዋርካ ያስፋቸው እንደ ችቦ ዓለም ልማቸው ዘመን ነውና ሰጪ እንዴት ነህ ዳንኤል አይቦሽ ምን ነው በትዳርሽ ደስተኛ ነሽ ብሆን ባልሆን ምን ያደርግልሃል ናፍቀሽ ነው አረ ቀልደኛ አንድ ጥያቄ ልጠይቅሽ መመለስ የምችለው ከሆነ እሺ ምንድን ነው የመጀመሪያ ልጅ ወንድ ከሆነ በእኔ ስም መጥራት ትችያለሽ ውይ አልችልም ለምን የአባትና የልጅ ስም አንድ ስለማይሆን ናፍቀሽ ነው እኔም ናፍቀኛል ብዙ ጽንስታን ያለ ይህ ነበር አሜ ኦቤት ምናፍቅ ያለው እንዴት እናቀፍም ጌታቸው ነው ችል
ያው ግጥላይ ታ እና ሻይ ቡና አንተ ቴክኖ ስፓርክ 20 ፕሮፓስ ነስ ካንዴ ደስ ለከኝ ከብደይ ሰውዬ ሚስቱ ከዚህ በፊት ተከፋበት ያቅም እንዴ የሆነ ነገርማ አልካርልም ዛሬ ቾምቤ ባይዘው ይብቴል ይሻላል እየመሸብ ነው ልሸኝ መሽቶብህ ብቴል ላንተ ብዬ ነው መሽቶብሃል አይደለም ታክሲ አይወርድ ይመሽብሃል ሌላ ጊዜ ትመጣለህ ባይዘው ምን እየተፈጠረ እንደሆነ ገብቶኝ ወደሽዋለ ቴክኖ ስፓርክ 20 ፕሮ ፕላስ ወደሽዋለ በጣም እኔ ይቀረኝ ካቢሮን በጣም ይቀረኝ የጀሞጅብ ነኝ እኔ ፋኒ ወይ ፍቅር ምን ሆንሽብኝ የኔ ጣፋጭ የኔ ማስቲካ ታቀልሻ ለሞድሽ እንትን ምን ልነበረ ካልሲ መሪት ላይ አየውና እሱ ልታረሳ ረስታል መስለኝ ግን ያንሳላል ችግር የለም ግን አንተ ምን ነው ያልከው ነገር እንዴ ታዲያ ተራጥረሽ እንደይማ አይ እኔ ቆንጆ አመሰግናለሁ ከዚህ ወለም ችግር የለም እሺ ምንም ካልሲ ምታስረከርክ ስቶኪል ሰላም ነው ሰላም ነው አይደል ፒያሳ አርሽ ፒያሳ አ ዶሮ ነው ውረድ ፒያሳ ደርሰናል ውረድ ፒያሳ ደረሰን ፒያሳ ደረሰን አ መች ገና ቁጥር ማስነሳ እንደም እንደዛ ኢማጂን ፒያሳ ነው ያለው ነው ኢማጂን ፒያሳ ነው ወረደው ለወረድ ስንት ልክፈል ይሆን ሂሳብን ከፍለ ወረደው ደጀጀጀ ፒያሳ ደርሰናል ለወረድ ከዳዊት ድርምስ እየተጫራችሁ እየመጣችሁ ፒያሳ ደርሰናል ይያልኩ ነው ደርሰናል ገደድ ለማድረስን ዋናው ማመን ነው ፒያሳ ደርሰናል ደርሻለሁ ይሄ ነውዋ ይሄ ነውዋ ይሄ ነውዋ በጭላንጭ የሚታኝ በጭላንጭ የሚታኝ በጭላንጭ የሚታኝ
ቤስት ፍሬንዶች ነን። ቃል እንኳን ባናወጣ ባይናችን ንግባባለን። ቤስት ፍሬንዶች ነን። ሚስስ ስታፎርድ እኔ ነኝ የማባብላት። አ? ሚስስ ስታፎርድ እኔ ነኝ የማባብላት ማለት ምን? ያም ወረደ። ለፍሬንዱ ነው ለፍሬንዱ ነው ምንድነው ምንድነው? ሰውዬ ደና የቤስት የመረን ነው ነው ያወራው? አክሰብት አታረጉም እንዴ ለፍሬንዱ እኮ ነው እያልኩኝ ያለው። ፍሬንዱ ይላል አላየሁም እንዴ ቪዲዮ እንደው ነው። ደና ነገር የቤስት ፍሬንድ በቃ ቤስት ፍሬንዶች ነን። እና ደጋም ልቀረጣ ቤስት ፍሬንድ ፖዚቲቭ የሆነ ነገር አውራ እና በቃ እንደገና አንተም በቃ ደጋም ልቀረጻለሽ እኔ ነው እንዴ እንሽ ቤስት ፍሬንዶች ነን። እህቱ ከሱ በላይ አይደል ትወደኛለች። ምን አጣን የምታወራው? ይሄንኛውን እንኳን አክሰብት አታረጉም እንዴ ምንድነው ምንድነው የምታወራው? የቤስት ፍሬንድ እንትን አታወራም እንዴ? ምን ሆነ ነው? አራ ትሬንዱ ምን አለ አክሴፕት ብታረግልኝ እንዴ? በቃ ምን ትሬንድ አትበለኝ። ምን አይነት ወሬ ነው የምታወራው? የምር ነው እያወራ ነው? በቃ ሻንተ በለውና ካንተ በኋላ ላለው ምንድነው እንትን የምትለው እንዴ? አንተ ምን ሆነ ነው ማለት ምንድነው? ኖርማል ቀለል አድርገው እንጂ ላሳየው። እኔ በምን ነው ተከተለኝ። እሺ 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 እሺ። ሲስተሩ ምናምን ይላል እንዴ? ና እንደገና ከታርገውና እንደገና እያየሽ ይወርቅ። ቤስት ፍሬንዶች ነን። ብድር ተበዳድረን ተመላልሰን አናውቅም። ጭራሽ ቤስት ፍሬንዶች ነን። የሱ ኤክስፕት እንዳለ ከኔ ጋር ቢስ። ይሄ ሰውዬ ከየት ነው? ሰውዬ ጻፈና እንዴ ፈለከው? አራ ትሬንድ ነው። አራ ትሬንድ ትሬንዱ ለምንድን ነው በትክክል አክስ? እኔ እሺ አልኩኝ እኮ ምንም አላቋረጥኩማ። ለምን ታቋረጥ? ከሴት ጎራ ውጣ፣ ከጎራ ውጣ እንጂ ከሴት ምንድን ነው የምታወራው? ጌታዬ ወይ ቤስት ፍሬንዶች አይደለንም እንዴ? ነን፣ ቤስት ፍሬንዶች ነን። ኦንኮርስ የእሷ እቃ ማለት የኔ ማለት ነው። ቤስት ፍሬንዶች ነን። ኦንኮርስ ያበደርኩሽን ብር እስካሁን አልመልሽም። እንደሱ በይ ነው ያልኩሽ። ቤስት ፍሬንዶች ነን። ኦንኮርስ ስለ እሷ ምንም ማላውቀው ነገር የለም። ቤስት ፍሬንዶች ነን። ኦንኮርስ አብረን ስንተኛ እያንኮራፋሽ ትቀጥቅሽኛለሽ። የምሻል ሽ እንደሱ ምትኛ ነው የተለማመድ ነው በእንጂ። ቤስት ፍሬንዶች ነን። ኦንኮርስ ሳናወራ እንግባባለን። ቤስት ፍሬንዶች ነን። ኦንኮርስ መመክርሽ ነው አንዱ ማሰኝ ምሻንጅ ታስጠላ። ምን ነው እናቴ? አረ ምንም እኔ ይራበኝ ሆነ ነገር ልስራልሽ አገብቼ። አረ ችግር የለም ኳስ እኔ አንተ አረ ኳስ ምን አባቱ እንዴ ሚስቴ ነርቧት እንዴ የምን ኳስ ነው አንቺ ነርቦሽ የሆነ ነገር ልስራልሽ ፍርፍር ልስራልሽ። አረ ችግር የለም እንዴ ኖ ኖ የሆነ ፍርፍር ነገር ትንሽ የምጣፍጥ ነገር ላዘጋጅልሽ። ነገር ኳንቺ ሰርኩ ሊን ነው የሚሸነፈው ተለመደ ፍርፍሩን ሊሰራልሽ እሺ በቃ ግን ፍርፍሬ እንዴት ትወጃለሽ? ፍርፍሬ ነው። አረ ይቅርብሽ፣ እንዳያምሽ በልተሽ ከሆነ አባቴ ይሰራልኝ። በቃ አርቦኛል። ስራ አያጅቡ ሆዳ ምንድን ነው አባ አንተና የፈረፈርኩልሽ ሰላም ጤና ይስጥልኝ። ከፖሊስ ጣቢያ ነበር። ቤቶትን ለመፈተሽ ነበር። የፍተሻ ወረቀት አሉት? ይሄ እኮ መታወቂያ ነው። የፍተሻ ወረቀት አሉት? ኦኬ አለ። እንዴ ካለኔ ካርድ ነው እንዴ የምትጠቀመው? እንደምታስቢው አለ። የመጸዳጃ ቤት ፈቃድ አለኝ። አንተ ፖሊስ ነኝ ብለህ መጥተህ ሶስት ወር ቤት ትቀመጣለህ እንዴ? ያለ ፍቃድ እንደምታስብ ይሆን አይደል? ሶስት ወር የመኖሪያ ፍቃድ አለ። እሱ ነው እንደ የሚገርምሽ። ሌላም ፍቃድ አለ። የምን ፍቃድ?